Dalam hidup, jauhir ya fathannya ini pun, wae kasih belain agarun casket untuk lingin pun. Guat lagi lamir, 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 lamir. Kalas kali wali mampir habib, cakban Allah, bakal sergal bikulium kulium. በጣም ግራ ገብቶኛ ማደርገው ነገር በቃ በጣም ትልቅ ሰው የሰላሳ የአርባ አመት ሰው ማያጋጥመው ነገር ነው እያጋጥምኝ ያለው ፍቅርና ፍዋድ እንግዲህ ፍቅራቸው ላይ አደጋ ተፈጥሯል እንግዲህ እንደምታውቁት ፍዋድ እስልምና ምነት ከታይ ነው ፍቅር ደግሞ ኦርቶዶክስ እምነት ተከታይ ናት እና እስካሁን ድረስ ደግሞ እልል ብለው አንቺም በሃይማኖት ሸኔም ባይማኖቴ አይጠበንም ምንድን ነው አይጠበንም ቤት አብረን እንኖራለን ምናምን ምናምን የሚል ቴዲ አፍሮ ዘፈን እነሱም እንደዛ ብለው አስበው ነበረ አብረን እንኖራለን ሃይማኖታችንም የተለያየ ቢሆንም ችግር የለም ብለው እልል ብለው ሀይለኛ ፍቅር ውስጥ ገብተዋሉ ያው ታቃላችሁ ይህንን ቆይቷሉ ነገር ግን ደግሞ እነሱ ደግሞ እስካሁን በፍቅር ላይ ያሉ ቤተሰብ ላይ ደግሞ ትልቅ ችግር ተፈጥሯል የሁለቱም በኩል ያው እምነታችሁ የተለያየ ነው አብራችሁ መሆን አትችሉም ተብለው እንግዲህ ዛሬ ላይ ለፍቅር ወታ እንግዲህ ማድረግ ያለብህን አድርገን ከመጠን በላይ ነው ከራሴ ከመጠን በላይ ነው ስለዚህ እኔን አንተ ማጣት ማትፈልግ ከሆነ እኔም ማንተን ማጣት አልፈልግም ትክክለኛውን ነገር ወይም መሆን ያለበትን ነገር እናደርግ እያለችው ነበር እና ያ ሁለቱም እንባ በእንባ ለክሶ በለክሰ ሆኖ ቪዲዮን እስከ መጨረሻው ጨርሶታሉ ነገር ግን ያው ይሄ ነገር ለማንም ሰው ደስ አይልም ቅድሚያ ለሃይማኖት ሃይማኖቱን ሰው ለእምነቱ ፍቅር የሌለው ሰው ለሌላ ከተራ ከሰው ጋር ፍቅር ዘለቄታ አለው ብዬ አላምንም መጀመሪያ ግን ለእምነታችን ሲኖረን ነፍሳችንን የሚለንን ነገር ና እምነታችን በትክክል ስንከተል ነው እምነታችን የሚያዘንን ነገር ስናደርግ ነው ከዛ በኋላ ሰዎችን የምናፈቅረው ለሰዎችን ፍቅር የምንሰጠው ማለት ነው ያ ሰው ለኛ ፍቅር የሚሰጠ ነው የሚሰጠን ከእምነታችን ጥንካሬ ጋር እምነታችን በሚያዝነው ነገር ሲሆን ለራሳችንም ለትውልዱም ለሁሉም ነገር መልካም ነው እና እነዚህ ልጆች አሁን ሁለቱ አብረው መሆን ይፈልጋሉ ነገር ግን የሁለቱም በኩል ቤተሰብ ደግሞ አይማኖታቸሁ የተለያየ ነው አብራችሁ መሆን አትችሉም አለ እነዚህ ያው ያሉት አሁን ከባድ ችግር ውስጥ ነው ያው አሁን ላይ እሷ ለፍዋድ ነው ያለውን ነገር ማስተካከል ነገር አስተካክለ ስትለው ነበረ ራሳችሁ ደግሞ እሱ ብዙም ለእምነቱ ቦታ ስለሌለው ይቀየራል ወደዛ ይሄዳል በባለፈው መስቀል ይዞለት መጥቷሉ ሊሰጡት ነበረ ምናምን ስትሉ ነበረ እንደዛ እንኳን እኔ ብያቸዋለው እኔ በፏድ መቶ ፐርሰንት እርግጠኛ ስለምሆንበት መስቀሉን አልተቀበለምም አላደረገውንም ግን ደግሞ መቼም አያደርገውም አሁንም ያለበት ያለበትን ነገር አሁንም ፍቅር ዞራ ዞራ መታ አንተን ማጣት አልፈልግም ማድረግ ያለብህን አድርግ ብሏለች ስለዚህ ወንድ ጅመቼም መቼም ተነስቶ እምነቱን አይቀይርም ይሄ የማይሆን ነገርም እስካሁን ተሰምቶ መሆኑም የማይታወቅ ነገር ነው እና ፍቅራቸው ወደፊት ትክክለኛ ያሰቡበት ነገር ከሆነ ትክክለኛ ፍቅር ከሆነ እንግዲህ እሱ ነው ወደ እሱ መመለስ እሱ ነው ማድረግ ያለበት በቅርብ ጊዜ ፍቅር እንግዲህ እስልምናን ተቀብላ የእስልምና አለባበስ የእስልምና አክላቅ ይዛ ከፉ አድጋ እንደምትመጣ ተስፋ አደርጋለሁ ጠብቀውም ያንን ነው አይ ካሉ ደግሞ እኔም አንድ ቤት አንድ ቤት ሁለት እምነት የሚከተሉ ሰዎች አንድ ላይ እንዲኖሩ ማንም ሰው ደስ አይለውም እኔም ባገኝም ቤት ይሄ የቴዲ አፍሮ ዘፈን ለእኛ ለኢትዮጵያኖች አይሆንም እኛ ኢትዮጵያኖች በእምነታችን ጠንካራ ቤተኛው እምነት ብትሄዱ በቃ ሰው ደስ አይለውም ከቤተሰብ ብትሄዱ ከቤተሰብ ብትሆኑ ራሱ የሆነ የሚከብዳችሁ ነገር አለ አንድ ቤት ነው አንዱ ይጸልያል አንዱ ደግሞ ዱዓ ያደርጋል አንደኛው በስማን ብሎ እየበላ አንደኛው ቢስሚላ በጣም ከባድ ነገር ነው እንዴት የማይሆን ነገር ነው ምድር ነው እንደዛ ሳይሆን እና ምስት አንድ ላይ ሆኖ አንድ እምነት ተከታይ ሆኖ ሁለቱም በአንዱ ላይ ጸሎትም ቢሆን ዱአም ቢሆን ሲያደርጉ ስግደትም አብሮ ሲያደርጉ ሁሉንም ነገር እንደዛ ነው የሚያምርበት በተለይ ደግሞ የሌሎቹን እናንተን ውስጥ ውስጡን ባል አሁን ለምሳሌ በእስልምና ስትሄዱ ደስ የሚላችሁ ባልና ምስት ተነስተው እሱ ተነስቶ ሂዱ ሰግዶስ ቢሰግዶ እስከሚመጣ ድረስ እሷ ቤቱን የእሷ ለራሷ ቤት ሁና ፏ ብላ ስጠብቀው አስባችሁታል እና ደግሞ መስጅድ የማይደርስ አካባቢ መስጂድ የሌለበት ቦታ ሲሆን ደግሞ እሱ ከፊት ሁኖ ሲያሰግዳት እሷ ከኋላ ሁና ስትሰግድ እንደዚህ ነው የሚያምረው እንጂ የተለያየ ጸሎት የተለያየ ስግደት በአንድ ቤት እነዚህ ልጆች የተወለዱ ልጆች እምነታቸው ምንድን ነው በዚህም እኮ አሁንም ረብሻ መነሳቱ አይቀርም አሁንም መጣላት አይቀርም አሁን ብቻ የሁለቱ ሰዎችን ፍቅር ብቻ ማየት አይደለም የት የሚፈጠረው ልጅስ ወደፊት መቼም ልጅ ይፈጠራል ዝም ብሎ እንደዚህ እንደኖራችሁ አትኖሩም ልጅ ይፈጠራል ከዚያ በኋላ የልጁ እምነት ምን ልታረጉት ነው እስልምና ወደ እስልምና ሃይማኖት ነው የተፈጠረበት ሊመለስ ነው ወይስ እንደገና ደግሞ ክርስትና ልታስነሱት ነው እኔ በጣም ነው ሆንብኝ ከዛ በኋላ ምን ልታረጉ ነው የተኛውን ልታስተምሩ ነው እናትየው ስለ ክርስትና ታስተምራለች ወይስ አባትየው ደግሞ ስለ እስልምና ያስተምራል በዚህ መካከል እኮ በቃ ይሆናላ ግጭት ሊፈጠር ነው ከዚህ ቀደም ማን ነው አንድ ቢኒያም የሚባል ልጅ የውጭ ዜጋ አግብቶ ነበር ና ምስቱ ኳታሊክ ነው ምናም የሚባል እምነት አለው የእሱ እምነት ተከታይ ናት እሱ ደግሞ ኦርቶዶክስ ነው እሱ ልክ ከተወለደ ከስንተኛው ጊዜ ጀምረ መሰለኝ እንትን የሚሉት የሚያስጠምቁት እሱ ላስጠምቅ ስል እሷ ደግሞ አይጠመቅም ተኸየሉ በቃ እንደዚህ ጦርነት ይነሳል የአሁኑ ብቻ ማየት ሳይሆን የወደፊቱንም ጭምር ማሰብ አለባቸው ብዬ አምናለሁ በአንድ ቤት ሁለት እምነት በአንድ ቤት ሁለት የተለያዩ ሰዎች መኖር ማለት በጣም ከባድ ነው በብዙ ነገር ሰማይና ምድር አይገናኝ ምስልምና ክርስትና ማለት በምንም የማይገናኙ እምነቶች ናቸው እምነቱ የራሱ የሆነ አስተምሮት አለው ግን ደግሞ በምንም አይገናኝም አንድ ላይ አድርጌ እንኳን በአንድ ቤት አኖራለው ማለት በጣም ከባድ ነው እና ማድረግ ካለባችሁ አንድ ላ አንድ ቦታ ሆኑና ቤተሰቦቻችሁም በእናንተ እንዳያዝኑባችሁ እናንተም ቤተሰቦቻችሁን እንዳታስከፉ አንድ ቦታ ሁናችሁ ከዛ በኋላ ፍቅራችሁን ቀጥሎ እኔ ፍቅራችሁ እንደዚህ ስትዋደዱ እንደዚህ ስትሆኑ ተለያዩ አልልም ግን ደግሞ እምነታችሁን አስተካክሉ እምነታችሁን አንድ ቦታ አደርጉ መቼም በፍዋድ እኔ ወንድ ልጅ አይሄድም ይዞ ነው የሚመጣው ስለዚህ ፍቅር ደግሞ በትልቅ አቀባበል እንቀበልሻለን ተስፋ ማድርላል ያንን ነው ማድረግ የምንፈልገው ብዙቻች ደግሞ ፉፉ በእምነቱ ደካማ ነው ለእምነቱ ቦታ አይሰጥም ጨፋሪ ነው ምናምን ትላላችሁ የሱን የውስጡን እናንተ ገብታችሁ አላያችሁትም ሰው ስለ ጨፈረ ስለ እምነቱ ቦታ የለውም ማለት አይደለም በጣም ጨፋሪ ናቸው የምትላቸው ሰዎች በጣም ዶርዬ ናቸው የምትሉ ሰዎች ወደ ውስጥ ገብታችሁ ወደ ስትጠጓቸው ለእምነታቸው ትልቅ ቦታ አላቸው አንዳንድ ደግሞ እነዚህ ሰዎች ለእምነታቸው ትልቅ ቦታ ያላቸው ሰዎች ናቸው በጣም ዲነኛ ናቸው የምትሏቸው ሰዎች ውስጥ ስትገቡ ደግሞ ፌክ ነው የሚሆኑት እና የሰውን የውስጡን ፈጣሪ እንጂ ማንም አያቀውም ስለዚህ ዝም ብለን ሰውን ፊዚካል ብቻ አይተን ኢገሌኮ እንደዚህ ነው ብለን መፍረድ የለብንም ለመፍረድ ባንኖች ወክል መልካም ነው ፉፉ ደግሞ እንጠብቃለን እስልምና አሲዘክ ሻሃዳ አሲዘክ ወደ ራስ እንደምታደርግ ተስፋ አደርጋለሁ እንግዲህ ፍቅራችሁ እኔ ይቋረጣልልም ይቀጥል ቤተሰቦቻችሁንም አስደስቱ ራሳችሁም ተደሰቱበት እምነታችሁንም ደግሞ አንድ አደርጉ ውድ ቤተሰቦች ይህንን ቪዲዮ ለፉፉ እንዲደርስ ሼር ያው የነበረው ቆይታ ይህን ይመስል ነበረ